ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የዛሬው የዳረጎት ፕሮግራማችን ተጀምሯል። ዛሬ አንድ ለየት ያለ መሰናዶ ይዘንላችሁ ቀርበናል። ፕሮግራሙ ምንድነው? ኗሪነታቸው በቻግኒ ከተማ አስተዳደር የሆኑ አንድ አዛውንት አሉ። አቶ ስማቸው በለው ይባላሉ። የእርሳቸውን ምርቃት እንዲሁም እርሳቸው የሚናገሯቸው ልዩ ልዩ ገጠመኞችና የህይወት ልምዳቸውን እየተከታተለ የሚጽፍ አንድ ጎልማሳ ኢሳያስ ጣሰው የሚባል አብሮ ከሳቸው ጋር ተገኝቷል። እንግዲህ ፕሮግራሙ ምን ይመስላል? አብራችሁን ቆዩ። እድሜው አሁን ምን ያክል ደርሷል? እንግዲህ 99 ነው ይሉኛል። እኔ ስወለድ አላወቅኩኝ፣ ስወለድም አልተማርኩኝ። የተማሩት እናትና አባቶች በነገሩ ስነግረው 99 ነው እድሜ ይሉኛል። የት ነው የተወለዱት? አዴት መድኃኔዓለም ተወለድኩኝ። እዛ አልዋይ ጊዮርጊስ የሚባል ዴንሳ ተድሬ ምን ብዬ አድጌ የመጣሁ እዚያ ነው። እዚህ የመጣሁ ግን በሙሉ 60 ነው። መልካም ኢሳያስ፣ ወደ አንተ ልምጣና እንደው አባ ስማቸውን ከመቼ ጀምሮ ነው የምታውቃቸው? አቶ ስማቸውን ማውቃቸው ከ1977 ዓመተ ምህረት ጀምሮ እኔ ወደ ፓዊ ሰፈራና ልማት ሰፋሪ ለማስፈር በደርግ ዘመነ መንግስት ወደዚህ ያው ግሬደር ኦፕሬተር ነበርኩ። የዛን ጊዜ በመጣሁበት ሰዓት እኚህ ሰው ያወቅኳቸው። በጣም የሚገርም ታሪካዊ ሰው ነው። እኔ እንጃ አለቃ ገብረሃና ጋር ያላቸው የአማርኛ አጣጣል ዘይቤ በጣም ከባድና በጣም የሚጥሉት አማርኛ፣ በተለይ አቶ ስማቸው ተቀምጦ የተነሳበት ሽምግልና ላይ ሰው ተጣልቶ ሳይሆን ታርቆ ነው የሚሄደው፣ በቃ በአማርኛው ብቻ እና በጣም ከባድ ሰው ነው። ከዛ በኋላ እኔ መጠጋት ጀመርኩ ከሱ ጋር። የሚገርም ብዙ ወገን ያለው ሰው ነው፣ ግን ወገኖቹ የእሱን አባባልና ዘይቤ አይጠቀሙም፣ አይወስዱትም እንደ ትምህርት። እኔ ግን የዚህን ሰውዬ አባባል በጣም እየገረመኝ እንደ ጓደኛም ያው ራሴ ስፖንሰር እያረኩት እየጋበዝኩት፣ በቃ ሰውየውን በሚቸግረው ሁሉ ገንዘብ አይቸግረውም። ያለው ባለሀብት ነው። 15 በረት ከብት ነበረው ትዝ ይለኛል። ቤቱ ሁሉ እጄ ተጋብዣለሁ። 17 ውሻ ሁሉ ነበረው። የውሾቹ ስም ራሱ ስነ ስርዓታቸው በጣም የሚገርም ነው። በስም በስማቸው ሲጠራቸው የተጋገረውን የዳጉሳ ቂጣ ሁሉ እያነሱ ሄዱ ነበረ እና ከሱ ያው ከዛን ጊዜ ጀምሮ ብዙ ነገር ወስጃለሁ። ከሱ እስኪ ስለ ውሻ ከተነሳ አይቀር አባ ስማቸው 17 ውሾች ነበሩ ነው የሚለው እና 5 ከበረት ከብት ጋር ስማቸውን ያስታውሳሉ? የውሾቹን ስም ውሻና ልጅ የሚያድግ በስነ ስርዓት ነው። ልጅም አባልጎ ካሳደጉት ምን ዋጋ የለውም። ውሻም ደግሞ በስነ ስርዓት ጠርቻቸው ጥጋባ ይቻል ስለው ከች ተሰልፍ ተኛ ስለው የተኛ ተሰልፎ ጥጋባ ይቻል ስለው የራሱን ነው ዘሚል ፍርድ አስቸጋሪ ስለው የራሱን ነው ዘሚል ታማኝ ሰው ጠፋ ስለው ራሱን ነው ዘሚል መቻል ያለውን ነገር አዎ የሚሰጠውን ሁሉ ጠብቆ ጀል ጠብቀ ብላ ነው የምለው። ገና ስነግረውም ጠብቀ ብላል ይዞ ጭልጥ አሁን ታማኝ ሰው ጠፋ ስለው ይዞ ጭልጥ መቻል ደጎ ስለው ይዞ ጭልጥ ክፋት አይጠቅም ስለው እዞ ጭልጥ በጎ ሰው ጠፋ ስለው እዞ ጭልጥ አይስቁም። አዎ ይህም ሁላ ስላቸው ራስ የራሱ እንደው ዘመር እናቶች ውሾች እናቴቱ ጥጋብ አይቻል ነው ስሟ ጥጋብን የሚችል ሰው አይስቁም በሰው አይስቁም በሰው እና እንግዲህ ቀኑ ብዙ እየሆነ ነው እንጂ በስሙ ነው እዞ የሚሄድ አለ ስሙ የሚሄድ የለም። ውለታው ብዙ ውለታው ብዙ ያልኩት እውነቱን ነው። ውለታው ብዙ አልኩት ውለታው ብዙ ያልኩት እግዚአብሔር ነው ውለታው ብዙ። የእግዚአብሔር ግን የሚውለት ሰው የለም። ውለታው ብዙ እግዚአብሔር ነው። እግዚአብሔርን ነው በማመስገን። ስለዚህ ከተጠራው ውሻ ውጪ ሌላ መጥቶ አያነሳም። ኧረ ኧረ ሌላ ውሻ እጃ ጠብቅ ተብሎ እኮ ነው። ገና ስነ ስርዓት አለው እና እኔም ሳድግ አባቴ እናቴ ቤት ሳድግ ቁሚ አብልቼ መብራት የደቦት መብራት እየከሰከስኩ ቁሚ አብልቼ የቅባት ቅቤ ደግሞ እየቀለጠ ደግሞ በእንትን እያዛል ያንን ቁሚ አብልቼ ዳርንጎት ለጥ ብዬ እንዲህ አድርጌ ተቀብዬ መሬት ስሜ ዳርንጎት በልቼ ከዚህ ወዲያ ነው የምቀመጥ የነበር እንግዳ ሲመጣ እና ስርዓት ከልጅነት ጀምሮ ይመጣል። እና አንድ ቀን አባቴ ቤት እንግዳ መጥቶ ጎጆ ከወጣሁኝ ትዝ የሚለኝ እሱ ብቻ ነው። እንግዳ ሲመጣ እጁ ጥብቅ ነው ተብዬ እኔ ነኝ የማጥብ እና የ19 ሰው እግር አጥቤ አለሁ። ይገርማል። ውሃ ሞልቶ አንድ ቤት ተጠርጎ ሞልቶ ባላገሩ እግር ጠብ ተብዬ ጎጆ ተወጣሁ። ሚስት አግብቼ ይገርማል የ19 ሰው እግር አጥቤያለሁ አባቴ ቤት። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? እግር በደንብ ስለሚያሹ ነው። አረስ እግር በደንብ አርጄ ስለማጥብ ክፋት ስለሌለኝ ይገርማል።
እንግዲያ ተልቆ እንደሚያማ ባለማጆ ግራሽ መጣ ይጣፋል ገና ሐላም ነው የሚል ብልህ ብልጥ ነው። ቀድም ኢሳያስ ስለ ከብቶች ሲያነሳ አምስት በረት ላሞች ከብቶች ነበሩ ነው የሚለውና እንደው አንደኛው አንላም በተለይ አይረሷትም ይባላል ዓለም ዙዋሪ የምትባለው ላምና እስኪ ስለ ከብቶቹ ያጫውቱ። ዓለም ዙዋሪ ያልኳት ኃይለ ስላሴ ተሽሮ መንግስቱ ኃይለ ማርያም የመጣ ጊዜ ለከም ትገላበጣለች ይቻለም ዓለም ብዬ መንግስቱ ኃይለ ማርያም የሚባል መጥቶ ሰው ለመግደል ብቻ የለውለት የሌለው ሰው ማሰር መዝረፍ ብቻ እስቲ በኃይለ ስላሴ ጊዜ ለጥብለን የኖር ለሰዎች በኋላ ዓለም ዙዋሪ አልኳት። ገንዘብና ስልጣን አንድ ሰው እጅ አይኖርም ያልኳል በአንድ ላይ ስልጣን በአንድ ሰው መኖሩ በአንድ ሰው የሚኖር የእግዚአብሔር ቃል ብቻ ነው። ፀሐይ ትሄዳለች አትሄድም? አሁን ትጓዛለች አትጓዝም? ይህ ሳይንስ የሚባለውን እኔ ራሽ ሳይንስ ነኝ። የተተከለችበት ቦታ ነው የሚገለባበት እንጂ የጌታ ቃል አንድ ነው። ሰው የሰራት መሰለ ያ ሰው እየቆን የሰራት እችን ሰማይ የሰራት ጌታ ፀሐይ የተከላት አለ፣ ጨረቃን የተከላት አለ። ታንሳለች፣ ታድጋለች። እንጨረቃ እዛችሁ ቦታ ዳኛ ስማ፣ ዳኛ፣ እሳት፣ ውሃ የማይወደዱ የማይጠሉ ናቸው። እነዚህን ጠልቶ የሚዘልቅ ሰውም የለ አለ። ስቴቨን ንገረ፣ ሶስቱን ጠልቶ የሚዘልቅ ሰው አለ? ንገሪስ። አይኖርም። ለምን ነው የማይኖር? አስፈላጊ ስለሆኑ ነ አይደለም። ልንገርህ እኔ መማር ማለት መመራመር ነው። እድሜ ኮሌጅ ነው። እሳት በትንሽ ተነስታ በክብር እሳት ሌሊት ሰው የሌለበት ወይ ቀን የሌለበት ቤቱን እስተቃሙ ልጭ አርጎ ይበላል። ማታ ሄደ ምንድን ነው የምታነድ እሳት በላቢ ብለ ተቆጥተ መቶ አለ አትችልማ፣ አቅም የለህም። አሁን እንዴት እዋ ሙላት ደግሞ ሲገባ ደግሞ አባትክን ወይ እናትክን ይዞ ይሄዳል። ሄደ ፈልጋ መጠስታ በቃ ቀብረህ ማታ ውሃ ነው የምጠጣ። አባቴን ገሉ አትል የት ልደርስ ደግሞ ስመ በየት ትሄዳለህ? ዳኛ ደግሞ አሁን አንድ ነገር ስታጠፋ ይቀጣሃል። ወይ ሽብር ወይ ሁለት ሽብር አስር ሽብር ቢቀጣህ እያለቀስ ከፍለህ አንተ ስትጎዳ ደግሞ ዳኛ ቀጦኛም ብላ ትቀር ወረቀት ግን እግዚአብሔር ያሳየው እያልክ ምል እና የግድ የማይወደዱ የማይጠሉ ለግድ የሚወደዱ ሶስቱ ናቸው። ስለ ልጆቹ እናንሳና። እሺ 13 ልጆች አላቸው። እሺ እስኪ የልጆቹን ስም ንገሩኝ። የልጆች ስም ክቡር ሰንበት ስማቸው የመጀመሪያ ትላት ክቡር ሰንበት ስማቸው ያልኳት ምሽቴ ጋር ተገናኝተን 10 አመት መክነን በጠንቋይ ነው በመከራ የተወለደች በጠንቋይ ሁላ ለፍተን ዘዋዳ ደሞ ምን ተወለደች የሰንበት ዕለት ተወለደች ክቡር ሰንበት አልኳት አለች። አሁንም ልጅ ወላልዳ እንዲያውም አድርሳለች። ከዚያ ደግሞ እንደገና ደግሞ ሴት ልጅ ተወለደች። ሴት ልጅ ስትወለድ ደግሞ ምን አልኳት? አይ ሴት ሆነችብህ ልጄ፣ ወንድ ብትወልልህ አለች እናቴ። አይ እንኳን ግን ልጅ ስጠህ ብዬ እግዚአብሔር ነገር ያለሁ እንግዲህ ምርጫ የለም እንኳ ተወለደች እንጂ ሴት በመሆኑ አይጎልባትም አልኩና አይጎልብሽ ስማቸው አልኩ። ከሌላ ደግሞ አባቴ ቤት ደግሞ ሰራተኛ ነበረች፣ ደግሞ ብዙ ጊዜ ቆየች። እሷ ደግሞ ዘውዴ ብልከው ደግሞ ወንድ ልጅ ቆብ አረገች። ዘውዴ ማለት ማን ነው? ዘውዴ ሰውነት ክመርምር። ማን ተወለደ? መኩሪያ ስማቸው፣ መኩሪያ ስማቸው። ዘዋዲያ ቀጥሎ ደግሞ ለምለሙ ስማቸው። እንግዲህ ወንድ ነው ፈልጌ ነበር። ኋላ ምን አልኩት ደግሞ ወንድ ሁለት ወለድና ሶስተኛ ሲደግም ሁሉ በእጁ እግዚአብሔር አልኩት። ወንድ ተፈልጎ ነበር ሁሉ በእጁ ስማቸው። አሁን እነዚህ በህይወታቸውም አሉ እያሉ ነው። አሁን ደግሞ እንደገና ደግሞ ይስፋለም ስማቸው ደገመች። ይስፋለም አልኩት ተስፋፋ። እንግዲህ ልዬ እየተስፋፋ ሲል ይስፋለም ስማቸው አልኩት። አሁን ደግሞ ምሽት የጤና አጣስ ልትሞት መከራ ደግሞ ስታይ ደግሞ ሙትላት ዘንድ ወስ አትረባ መቼም ከንቱ ነው። ቀጥ ያለው አይደለም ምን ትወልዳለች? ወንድ ልጅ አራያ አልኩት። አራያ ስማቸው አልኩት። አራያ ነው
የዚያለት ባላገሩን የወለደ ሴት አንዱ ወይፈን የክርስትና ሁለት አንዱ ወይፈን አርጃ በላሁት። ባላገሩን አዛቅኩትኝ ቅርበ ነው። ሁሎችም አሉ ትምህርት ቤት ገብቶ ሙላው ይወጣም አለ ገና የሚያንጎላችም አለ ሌላም አለ። ድልድዩ ስማቸው ድልድዩ ስማቸው እና ቀጥ ያለው ስማቸው ቀጥ ያለው ስማቸው ቀጥ ያለው ለምን ተባለ? የሸዋሰ ቀጥ ያለው ለምን ተባለ? እንትን ነው ቃሌ ቀጥ ያለ ነው የኔ ራሴ። ወደ ኋላ ወደ ፊት አረግጥም የምናገረው ነገር ትክክል እንጂ ውሸት አለ አንድ ቀን ዋሽቼ አላውቅም። ጥብቅ ያለውን ሀዘን አባስማቸው ከገባ ይላላል ነው የሚሉ ሰዎች። ለሀዘን ምን አይነት አመለካከት ነው ያለሁት? የሀዘን መድኃኒቱ የሀዘን መድኃኒቱ ሀዘንን ለመክዳት ዘመድና ወገን የሚያስፈልገው ምግብ ማቅረብ ነው። ምግብ ማቅረብ ማታ ሊተኛ ሲል በአረቄ በጠጣት አረቄ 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 ጠጣ። ሀዘን የለ ምን የለ ቁንጫማ አይሰማ እንኳን እዞ ጭልጡ በቃ አረጅን ያጠለ በቀረው መጦ ተጎልቶ በከንፈር አዘር ይሸኛል። ይሄ ነው የዘመድ ወጉ እንደዚህ ነው። እና አሁን እድር የሚባል ያመጣ የተማራችሁት በአሁኑ እድር የሚባል መጥቷል። ምን ታደርገዋለህ? እንጀራ ይመጣል፣ ወጥ በበርሜል ይሰራል። ያንን ዝቀ ዝቀ ደግሞ ጠላ አይመጣም። በዚህ በዚህ አረቂ ይመጣል። ጠጥቶ ዘዋዲያ ሌላ ወገ በቃ የሞተ ሰው ላይመለስ ወይ ላይረዳ እንደ ትንሽ የማይረዳውን ከሞተው ሰው ጋር አብሮ ማለት እኔ ወንድሞች የሞቱ ሶስቱ እናትና አባት የሞቱ አይቼ አይኔ ያጠፋው ጥቅሙ ምንድን ነው? እንግዲህ አልመጡ እና ለሞተ ሰው ማልቀስ አያስፈልግም። እድሜ ኮሌጅ ነው ማለት ማለት ነው። እድሜ ኮሌጅ ነው ማለት አንተ አሁን ስንተኛ ነው የተማርክ? ስንት ተምራል? ዲግሪ አንድ ዲግሪ ይዣለሁ። አንድ ዲግሪ ጥራንዱ ይበቃሃል። አምስት ዲግሪ ብትለው ጭንቅላት አሁን ያ የጠየቀው ጥያቄ ሲሄድ ማይታይ የሚለውን ሲጠይቀው ሲሄድ ማይታይ የለም። ቆይ ዲግሪ ምን እድሜ ዲግሪ ያለውን ነው እድሜ ኮሌጅ ያለውን ልንገረው። እኔ አሁን ከተወለድኩ አንስቼ እስካሁን ድረስ ያሉትን ንጉሶች ልጥራልህ። እነዚህን አሁን አንተ ትጠራቸዋለህ? አይጠራቸውም፣ አይችልም። ይኸውልህ እድሜ ኮሌጅ ነው የተባለ ለዚህ ነው። በእድሜ ልክ ማውቃቸውን ቀርቶ እኔ የማላውቃቸው እነት የድሮ ስም ሁላ ታሪካቸውን በጭንቅላት የቀርጨ ይዋለሁ። ወረቀት ግን ይቀደዳል። በማይቀደድ ጭንቅላት ሁሉ አይዘውም እና የቴድሮስንም የራስ ኃይሉንም የእነሱን ሁላ ታሪክ ራስ ኃይሉ ተክለ ሃይማኖት የሚባሉ እንትን ሲሞት መሀል ሲሞት ብሩንም ከብቱንም ራሳቸው የሚወርሱ ለዘመድ የማይሰጡ ይገርማል። ሲሄድ የማይታይ ያልከው ጥያቄ እስኪ ይህን ምሁር ጠይቅ። ሲሄድ የማይታይ ሲመጣ የማይታይ ሲሄድ የማይታይ ሲመጣ የማይታይ በጥይት የማይመታ በዱላ የማይደበደብ አንድ ኃይል አለ። ምንድን ነው ስም ግን አለው። አንተ ምንድን ነው የምታውቀው? ሰውን ሁሉ የሚያሸንፍ ሁሉ የሚያሸንፍ ምን አሉኝ? ይድገሙልኝ ጥያቄውን። እሺ ዳረ ደግሞ አለሁ ለመናገር ደግሞ አቃተኝ። ድሮ የሰለጠንኩ ሰው እኮ ነኝ። አዲስ ነው የተወለድኩ። እሺ እድነው ሀገር ይቀጥሉ እና ሲሄድ የማይታይ ሲመጣ የማይታይ በዱላ የማይደበደብ በጥይት የማይመታ ሰውን ሁሉ ኃይል ያለው ኃይል ያለው ሁሉን ማንም ሰው አያጠቃኝም ብሎ የማይፈክር ሁሉን የኢትዮጵያ ሕዝብ በሙሉ የሚያቸንፍ ኃይል ያለው የሚያቸንፍ የሚያጠቃ ያጠቃሃል፣ ያስጠቃል። ራሱ ምንድን ነው እንጃ። ድንገት ሞት ይሆን ይሆና ብለህ አታውጋ ነው አልክ ነው በል። አንድ ሰው በሁለት ዛፍ አይሰቀልም። ሞት ነው ሞት ነው። እግዚአብሔር ነው እግዚአብሔር ነው። በሁለት ዛፍ አንድ ሰው አንድ ጊዜ በሁለት ዛፍ አይሰቀልም። አንተ የምትፈተን የተፈተ አንዱን ነው መናገር እንጂ ሁለት በሁለት ዛፍ ይሄ ቢክድ ይሄ በሌሌ ትልም ሞት ይሆን አይደለም። ሞት ነው በል። እሺ እግዚአብሔር ነው እግዚአብሔር። አንተ ማላገጫ እግዚአብሔር ውጥገ እግዚአብሔር አይተው ታውቃለህ? እግዚአብሔርን ማይቸው አላውቅም። መልሱን ይመልስልን ቶሎ በል ፕሮግራሙ። እሺ እሺ። እንግዲያስ ሲሄድ የማይታይ ሲመጣ የማይታይ ሁሉን የሚያቸንፍ ከቤት እያለህ ራስህ መሳሪያ ከራግስ አውጦ ሲወስደው አንድ ሌባ መዝጊያውን ቢያቅተው በወዲ ቀዶ ዞት ሲሄድ መሳሪያውን እንኳ የራስህ የምታውቃትን ማትለቀው እንደ ምሽት የምታቀፋትን መሳሪያ እንኳን
አውጦ ሲወስድ ማሰማ እንቅልፍ ነው። ኃይለኛ ሁሉን የሚያቸን እንቅልፍ ነው። ሰውን ሁሉ እንቅልፍ ነው። ከትምህርት ሁሉ ትልቁ ትምህርት ያልከው ማን ነው? እሺ እሺ ከትምህርቱ ሲጠራው አንድ ሰው እናት መሆን አባት ከትምህርት ሁሉ ትልቁ ትምህርት እሺ ነው የሚሉ እሺ ነው እሺ ይበልጣል ተሺ ተብሏል። እሺ ያለ ይማራል መምሩን እንዲህ አድርግ ስለው እሺ ይህን ተማር እሺ ስለው መምሩን ራሱ ሌላ ይማርም ይሄ አንተ እኔ ያውቃለሁ ካለ እንግዲህ አማት ሆብሎ ይተዋል። ሲፈተን ይወድቃል። እሺ ታለ ግን ሁሉም ያስተምረዋል። መምሩም ራሱ እንዳይወድቅ ነው የሚፈልግ ያሺ የሚለውን ልጅ የሚያስተምረው እንኳ መምሩ መምሩ ደግሞ ተምሮ ሊያስተምር የተቀጠረ እሱም ተምሮ ነው። እኔ ያልተማረውን ዝም ብሎ መምር ቢያደርጉት ሙላው ይወድቃል። ያስተማረው ሁላ ይወድቃል። መማር ማለት መመራመር ነው። ከሰው ትልቁ ማን ነው? ከእንጨት ትልቁ ማን ነው? የውሃ ትልቁ ማን ነው? የእንስሳት ትልቁ ማን ነው? የእህል ትልቁ የእህል ትልቁ ማን ነው? የዛፍ ትልቁ ማን ነው? የዛፍ ትልቁ የሰው ትልቁ ማን ነው? አባስማቸው በእርሶ ከኢትዮጵያ ሕዝብ ነው የምታየው። አንተስ እንዲህ አትናገርም። ከኢትዮጵያ ሕዝብ ትልቁ ማን ነው? ጳጳሱ ጳጳስ። አንተስ? አስተማሪው። እሺ እናንተ እነዚህ አስያል አባል ናቸው። ዜሮ ናቸው። ወድቃቸዋል። ተምሮ መውደቅ አይበለው ጌታ። አብራራልን። እሺ ከሰው ትልቁ ማን ነው? ሰው ትልቁ እንጨቱ ልስ ተላገር። ከእንጨት ትልቁስ ማን ነው? እንጨቱ ላ ትልቁ ዋርካ። ወደቃች። ዜሮ ናቸው። ከሰው ትልቁ ከኢትዮጵያ እኮ ከሰው ትልቁ ከኢትዮጵያ ህዝብ ገበሬ። ለምን እንዲያ ጠላት ይመልምል መጠየቅ ያረጋል። ሊቅ ተከብሮ ያረጋል። ደንቆሮ አለ። ጥሩ ነው መጠየቅ፣ በጣም ጥሩ ነው። ያለ እህል ሰው ምን ያህል አለ። ሰው ካልበላ ሙት ነው፣ ካልለበሰ ግንድ ነው ነው። የእንጨት ትልቋም ጥጥ ናት። የሰው ትልቁም ገበሬ ነው። በዚህ ዝናብ፣ በዚህ ክረምት፣ በጭቃው፣ በበጋው በአፍንጫውና በአይኑ ገለባ እየገባ አበጥሮ እህል አግብቶ ኢትዮጵያን ዓለምን የሚቀልማት ማን ነው? ገበሬ ነው። ሁሉ ነገር የሚገኝ ከገበሬ ነው። ወተቱ የሚገኝ ከበሬ ቅቤው ካለ በርበሬ ያለ ወይም ወዘተ ምን ታደርገዋለህ? ሁሉ በእጁ ነው። ሁሉ በእጁ ሁሉ ወደ እጁ ማን ነው አለው። እንቋቅል አለው። ንጉስ ነው አለ። አይደለም ገበሬ ነው አለ። እና ዋናው ከሰው ትልቅ ያለ ገበሬ ነው። የእንስሳ ትልቁ ማን ነው? የእንስሳ ትልቁ የእንስሳትማ ማሸለፈ ትልቁ ተኩላ ናት። ሁሉን እንስሳቱ የአውሬ ትልቅ ናት። የአውሬ ትልቅ የአውሬ ትልቅ ተኩላ ናት። ለምን ለምን ሁሉን የምታቸንፍ ተኩላ ናት። ማለንም አውሬ አንበሳ ነብር ስጮ ከሰማ ራሱ ነብር ሰዛፍ ይወጣል። አንበሳ በስሶ ነው የሚወተኝቱ አይወጣም አይነሳም። የእህል ትልቁ ማን ነው? ይኸውልህ ንፍሮ የሚሆን እንጀራ የሚሆን ቂጣ የሚሆን ገንፎ የሚሆን እድፍ የሌለው ገለባ የሌለው ስንዴ ከዚያ በላይ ደግሞ ትልቅ ያደረገው ደግሞ ከባባሱ ጋር የሚውል ከንጉሱ ጋር የሚውል ልጅ ክርስትና ሲነሳ በአንድ ቁና ስንዴ አልመጣ አይነሳም። የቅባ ቅዱስ መቅመሻ ነው። እንደገና ደግሞ ሲቆርብ አለ ስንዴ አይሆንም። ሲመለኩስ አለ ስንዴ አይሆንም። ሲሞትም መቁረቢያ አለ ስንዴ አይሆንም። ስለዚህ የበላያቸው የእህሉ በላዋች ማን ነው? በላይ ስንዴ የሆነበት የለም። የውሃ ትልቁስ? የውሃ ትልቁማ ይኸውልህ፣ የውሃ ትልቁ ማን ነው? አንተ አባይ መቆርቦጃው ዜሮ ነህ። አንቺም ዜሮ ዜሮ፣ እኔም ዜሮ ዜሮ። የውሃ ትልቁ ዝናብ ነው። በሰማይ አረብርቦ በመሬት አብቅሎ ዓለምን የሚቀልባት ዝናብ ነው። አባይ አንተ አባይ፣ አንድ በጋ ቢባጅ ሙላው ይደርቃል፣ አይወርድላልየው፣ ይቆማል። አባ ስማቸው። አቤት። ያው እንግዲህ እንሰነባበት። ይመርቁን። እሺ፣ ምርቃትን ይመርቁን። ጥሩ ምርቃት መርቃት። እሺ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እጃቸው የጨበጠው እግራቸው የረገጠው ይባረክላችሁ። አሜን። ብትወልዱ የሚደግላችሁ፣ አሜን። ብትገዙ የሚርባላችሁ፣ አሜን። ብትናገሩ የሚጣምላችሁ፣ አሜን። ምላሳችሁን ጣፋጭ አድርገው፣ አሜን። ክፉ ያናግራችሁ፣ አሜን። ደስ ብሏችሁ ኑሩ፣ አሜን። እግዚአብሔር ደስታ ይለያችሁ፣ አሜን። መከራና ችግርን በአጠገባችሁ ያዙርባችሁ፣ ከባድ ነው። ደስታ ቀላሉ ይስጣችሁ፣ አሜን። ደስታ ማለት ልጅ ሲወለድ ደስታ ነው፣ ሲማር ደስታ ነው፣ ሲዳር ደስታ ነው። እንደዚህ ያለው ቦታ ከሰርግ ቦታ ያውላችሁ። ተምሮ ማስተማር ማለት እንደዚህ ነው። መታደል ነው ይሄ
መመረቅን ወቁ፣ ላሚቱን ጠይቁ፣ መረገምን ወቁ፣ ውሻይቱን ጠይቁ ብለዋል። ውሻ ተረግማለች። ተገና ፊቷን ዙራ 15 ቀን ያሏን ተጨፍና እዩዋጡ ልጅ ይሰጡባታል። ልጇ አላልቅሳ ትቀራለች። ምን አድርጋ ነው አዳም ነክሳ? አዳም ረክሶ እንዲህ ነክሰው አዳምን። እኔን የፈራ አብላሽ ብሎ ለፍየል ቅጠል ለበግ ሰርዶ ሲያዝ ለእሷ ነክሳው እኔን የፈራ አብላሽ ብላ የሰው እጅ አይታምት ነው እና ውሻ ተረግማለች። ላም ግን መንጋ አላት። አውራው ሲጮህ ደስ ይላል። የላም መንጋ ያርጋችሁ። እዚያር ጌታ ኢየሱስ ክርስቶስ የሰው አውራ ደግሞ እዚያር አይንሳነ። ጌታ ኢየሱስ ክርስቶስ በእውነቱ አገር ያለ ዳኛ ከብት ያለ እረኛ አንድ ቀን አያድርም። ዳኛ ጠፍቶ አሁን አንድ ቀጠና ሁለት ቀጠና አንድ ላምሳ አንድ ላምስት እያሉ ከዛፍ ስር እያመሷት ነው የቆዩ። አሁን ነው ዳኛ ያወጣ። የወጣውን ዳኛ ደግሞ ጥሩ ዳኛ ጥሩ እረኛ አድርግልን። የተበደለ የሚያስክስ የተቀማ የሚያስመልስ ቤተ ክርስቲያን የሚያሰራ ሃይማኖት የሚያጠና ፍርድ ጎደለ ድሃ ተበደለ የሚል ዳኛ አድርግልን። ህዳኛ ራቢ አድነነ ተህል ራብ የዳኛ ራቢ ብሳል ብለዋል አባቶቻችን። እንዴት እንላቸው ራ አገር ሰላም ተሆነ አንዱ አገር ቢወደድ አንዱ አገር ሸምቶ ይበላል ብለዋል። እና የዳኛ ራብ ነው ክፉና እግዚአብሔር ዳኛ ራብ ያድንን። ይህን ዳኛ ጥሩ ዳኛ አድርግልን እግዚአብሔር። ደህና ዳኛ ጥሩ ዳኛ ወጥቷል። ይኸው መንገዱን ጥሩ አድርጎ አበጅቶታል። ደስ ይላል። ድልድዩን ጥሩ አድርጎ ሁላሽ አበጅቶታል። ይህን ዳኛ የሚያቆይልን ቁማችሁ እንደተመረቃችሁ ቁሞ የሚያበላ ልጅ ይስጣችሁ። እኛም መርቀ እንድናድን ያድርገን። ምላሳችን ለምለም ያድርገው። ሽማግሌውን በአገሩ ቄሱን ከመንበሩ ሽማግሌውን በአገሩ ጀግናውን ለአገሩ መንግስቱን ለምርቃን ደግሞ ለአገሪቱ እግዚአብሔር ጌታ ኢየሱስ ክርስቶስ ጀግናውን ለአገሩ ጠላት የሚመጣው ሁላ በዚያው እንዲመልስ ያድርግልን። ተንኮለኛ ሌባን ክፋተኛን ጌታ ይመልሳቸው። ይጥፋ ብንል ሌቦችም ልጆቻችን ናቸው። ይጥፋ እንልም እግዚአብሔር ተው ይበላቸው። ሁሉም በየስራው ያሰራው እንዲባረክለት እኔ መርቅ ያለው ደግሞ እግዚአብሔር ታቦቶች በዚህና በዚህ መርቁ።